अल हैदरा जियो ሰላዋት የሚባልበት ቦታ ላይ ረህመት ይወር ራሱ ንፋሱ ያ ብቻ ንፋስ ሰላዋት ከለ እና ለዚህ መውሊድ ደግሞ የተከሳቀሰው በነብዩ ሸፋ የሚያገኝ አላህ አሜን የከተፈ አሜን ያማሰለም አሜን ያዋጣ አሜን ማሻአላህ ያለም አሜን ፋበሩ ያለም አሜን ሲየመጣ የደወለም አሜን ሁሉም የነብዩ ሸፋ የሚያገኝ አላህ አሜን ያ አላህ ከሚሰርቱ ብዙ ማትረፍ እዛው ድረስ ይበለንደስ ሰፋ ሰፋ አቦ ዘመኖች ይብራ ልጃችን ይረስ ማላህ አሜን ያ አላህ ወጣቱን አላህ ይክብረው አሜን ያ አላህ ያ ላገብ አላህ ይክብረው አሜን ዜሮ እንደዛ አላህ አርገው አሜን በቅርቡ አላህ አርገው አሜን ያ አላህ ከንያችን በላይ አላህ ይስጥ ለዚህ መውሊድ የለፋም የደወለም ፋ ያለ ሁሉም የነብዩ ሸፋ የሚያገኝ አላህ አሜን ይሄ መውሊድ ደግሞ የባሰ መሄድ አላህ አርገው አሜን በየጊዜው እናወጣ አላህ አርገው አሜን ቢዳ እኮ ባመት አንድ ሰው አሮ በየሳምንቱ እናወጣ አላህ አርገው አሜን ያ አላህ የሳቸው የተወለዱበት አይደለም የኖሩበት ለኛ መውሊዳቸው ለምን የኸይር ስራ ሁሉ ሰበብ መውሊድ ነው የሳቸው መውሊድ ውላዳው ይበጣ ከሁለቱም ይደ ሰው አይወዳቸው ካልሆነ ሰይድ ቢያበሉት ቢያጠጡት ላይው ቢሸከሙት አይወዳቸው ቢሸከሙት አጣ በሃያት ቢሸከሙት አይወዳቸው ቀልቡ ሰይድ ካልሆነ ማለት አይቃይ ነብዩ መሐባ አላህ ይስጥን አሜን ያ አላህ አሜን ያ አላህ ወዱ ያስወድደን አሜን ያ አላህ አረ ሸባብ ነቃ አላህ አርገን አሜን ያ አላህ አሜን ኢትዮጵያ ሰላም አሜን አገራችንን ሰላም አሜን ዳር ድንበሯን ሰላም አሜን እቺን ወቅት አላህ ያሳልፈን አሜን ያ አላህ አሜን ያ አላህ አሜን አቡ ጫናውም እኮ አንዳንዴ ሲበዛ እናደግ ነው መሰለኝ ይነጋ ሲል ይመሻላል እንግዲህ በዚህ መውሊድ በረካ እንግዲህ እንዳለ ሀገራችን ላይ ያለው የመጣብን ነገር ሁሉ አልፈን ያ ረብ አለሚን በሶፋ ምን ኖር አላህ አርገን አሜን አብረን ጀነት አሜን አልሐድራቲው